ማን ተወኝ ማን ተቀየረ እያልኩኝ ሳዘን መኖሬ አብቅቷል ልቤ በርትቷል መንፈስ ቅዱስ ላለ ጎኔ የማንም ፊት እንደ ቀድሞ ባይሆን ከኔ ጋር ሐሴት ከኔ ጋር ነው መሽቶ እስኪነጋ ሐሴት ከኔ ጋር ነው መሽቶ እስኪነጋ ነፍሴን የሚያረካት ምስጋና የሚሞላት ይሄ ነው ነፍሴን የሚያረካት አምልኮ የሚሞላት ይሄ ነው ያንተ ፊት ተቀብሎኛል እጅ አክፎኛል ጌታ ሆይ ባንተ ደስ ይለኝ ያንተ ፊት ተቀብሎኛል እጅ አክፎኛል ጌታ ሆይ ባንተ ደስ ይለኝ ጌታ ሆይ ባንተ ደስ ይለኝ ጌታ ሆይ ባንተ ደስ ይለኝ በህልውና የማይሆንልኝ ነገር የለም የማይሆንልኝ ነገር የለም ሁሉ ነው ቀላል ሁሉ ነው ቀላል ላመስግንህ ሁሉ ነው ከታይ ተነሱ በመገኘት እየሳቁ ነው በዚያ ለቅሱ በመገኘት ሞታቸው በሕይወት የተቀየረ በታቸው ላንተ ዘመረ በመገኘት በመገኘት መስኪኖች ካፈር ከታች ተነሱ በመገኘት እየሳቁ ነው በዚያ ለቀሱ በሕይወት የተቀየረ በመገኘት አንደበታቸው ላንተ ዘመረ የምፈልገው ህልውና ነፍሴ የምትሻው መገኘትን የምፈልገው ሲመትሻው መገኘት ከዚያማ ሁሉ ነው ቀላል ከዚያማ ሁሉ ነው ቀላል ከዚያማ ሁሉ ነው እግዚአብሔር ካንቺ ጋር ከሆነ ካንተ ጋር ከሆነ ሁሉ ነው እኛ ከእግዚአብሔር ጋር ከሆነን ሃሌሉያ
ez recto pene gerenka besu zenetxi zena bian leo gitan zemetxe gitan zemetxe ande ande bebeko Yeah.
toisegam aia sferra kramte bega mache farral be aldenekete ya patu chamlak mechtene wete kidano tsano aina wete endele made alkunye refe kundele made alkunye refe ya refe se Hallelujah! Hallelujah! እግዚአብሔር አቅሙ የሆነ ሰው አለ? ኃይሉ የሆነው ዝማሬ የሆነው ደስታ የሆነው Hallelujah! Hallelujah! ስሙ ለዘላለም ይባረክ። እጆቻችንን አነሳና ጌታን እናመሰግናለን። እግዚአብሔር ስሙ ይባረክ። ዛሬ በመካከላችን ያለው ጌታ ነውርን ያንከባልላል። አሜን። ጌታ አለ በመካከላችን ብላችሁ የምታምኑ እንዳለ ቆጥራችሁ አመስግኑት። ለመገኘቱ ቅና የሚሰጥ ሰው ከዚህ በላይ ማመስገን ይችላል። ሃሌሉያ! ሃሌሉያ! ስሜ ይባረክና መሰግነሃለን። ክብር ላንተ እንሰጣለን።
ምስጋናና ክብር ለአንተ ይሁን። መንፈስ ቅዱስ በጌታ በኢየሱስ ስም አየሩን ሁሉ አንተ ተቆጣጠረው። አሜን። የታመሙ ይፈወሱ። አሜን። የታሰሩ በኢየሱስ ስም ይፈቱ። አሜን። በጨለማ ላሉ ብርሃን ይሁን። አሜን። የተዘጉ ደጆች ይከፈቱ። አሜን። ለቅሶ በጌታ በኢየሱስ ስም ይቁም። አሜን። እንባ ይታበስ። አሜን። ፋዘር በጌታ በኢየሱስ ስም ክብርህና ኃይልህን ግለጥ። አሜን። ወደ የቤቱ ግባ። ታሪካቸውን ቀይረው። አሜን። ያንተን ድንቅ ስራ ለማየት ጓጉተናል። ድንቅ አድርግ በጌታ በኢየሱስ ስም። እናመሰግናለን በኢየሱስ ስም። ከመቀመጣችሁ በፊት ጌታ ስም ይባረክ። አንድ ሁለት ሶስት ሰው ሰላም እንድትሉ ፈልጋለሁ። ይሄ አርብ ነው፣ ብዙዎቻችሁ አትተዋወቁም። ወደ ክብሩ አደባባይ እንኳን በሰላም መጣህ ተባባሉ። በደንብ አምናችሁ ከሆነ ውርደት በክብር ወደሚለወጥበት፣ ሐዘን በደስታ ወደሚቀየርበት፣ ሞት በትንሳኤ ወደሚሻርበት ወደ ክብሩ አደባባይ እንኳን ደህና መጣህ ተባባሉ። ሃሌሉያ። ይህ የስብሰባ አዳራሽ አይደለም፣ የእግዚአብሔር ክብር አደባባይ ነው። የእግዚአብሔርን ክብር በዚህ ቦታ እናያለን። ሃሌሉያ። አምናችሁ የመጣችሁ ሁሉ ክብሩን ታያላችሁ። ሳታምኑም የመጣችሁ ታያላችሁ። ማየትን የሚከለክል የለም። ጌታ ስሙ የተባረከ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር በክብሩና በኃይሉ ከኛ ጋር አለ። አማኑኤል የተባለው ከኛ ጋር ስለሆነ ነው፣ በእኛ ውስጥ ስለሆነ ነው። ዛሬ ሌላ ቦታ አልቀረም፣ ሁልጊዜም ከኛ ጋር ነው። ጌታ ስሙ ይባረ። ስለዚህ ዛሬ ኃይሉን እናያለን፣ ክብሩን እናያለን፣ መገኘቱን እናያለን። ስሙ ለዘላለም ይባረክ። ዛሬ ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ያ እሳት ሲነዳ ያያችሁት እዚሁ ቦታ ነው፣ ሌላ ቦታ አይደለም። ጌታ ስሙ ይባረክ። ዛሬ ለመጀመሪያ ጊዜ የመጣችሁ ካላችሁ እንደዛ አይነት የእግዚአብሔርን ክብር ያያችሁበት ይሄው ግቢ ነው፣ ይሄው ቦታ ነው። ዛሬ በእግዚአብሔር ቀጠሮ እዚህ ያላችሁ፣ በድንገት እዚህ ቤት የመጣ ሰው የለም። በእግዚአብሔር ቀጠሮ መጥታችኋል። የጠላትን ቀጠሮ ሊያፈርስ የእርሱን ቀጠሮ ሊፈጽም ወደዚህ መጥታችኋል። ዛሬ የጠላት የዲያብሎስ ቀጠሮ ከቤታችሁ፣ ከሕይወታችሁ፣ ከታሪካችሁ ፈርሷል። ሃሌሉያ። እግዚአብሔር ለሕይወታችሁ የያዘው ነገር እንዲለቀቅ ቀጥሮ የመጣችሁበት ቀን ነው ዛሬ። ስለዚህ እንኳን ደህና መጣችሁ እላቸዋለሁ። ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናከብርሃለን። ዝግጁ ናችሁ ለኃይሉና ለክብሩ? ሃሌሉያ። ማን ነው 24 ሰዓት ሳምንቱን ሙሉ ጌታ በእኔ ውስጥ ነው ከእኔ ጋር ነው ብሎ የሚያምን ማን ነው? ሃሌሉያ፣ ሃሌሉያ። እርግጠኞች ናችሁ? አሁን ከእናንተ ጋር ነው፣ አሁን በእናንተ ውስጥ ነው። ሃሌሉያ። ሌላ ቀጠሮ አትሰጡትም። አሁን ከእናንተ ጋር ነው። ጊዜያችሁን፣ የበረከት ጊዜያችሁን አታራዝሙ። እምነት የነገን ተስፋ ዛሬ ያደርገዋል። ተስፋ ደግሞ የዛሬን እውነት ለነገ ያሸጋግረዋል። ዛሬ ምረጡ። የነገው ዛሬ ይሆንላችሁ። የነገው ዛሬ ይሆንላችሁ። አንድ ቀን የምትሉት ያ ቀን ዛሬ ይሆንላችሁ በኢየሱስ። አንድ ቀን ጌታ ይጎበኛኛል ያላችሁ ሰዎች እናንተ ናችሁ ዛሬ የምታደርጉት። ጌታ የዛሬ 2000 ዓመት የጉብኝት ቀን አድርጎላቸዋል። ዛሬ የምታደርጉት እናንተ ናችሁ በእምነት መገኘቱን ስታምኑ። ሃሌሉያ። መንፈስ ቅዱስ ኢየሱስ ክርስቶስን ሕያው አድርጎ ሊገልጥልን በመካከላችን አለ። ሃሌሉያ። ስንት ሰው ዝግጁ ነው? ስሙ ይባረክ።
ሃሌሉያ ሃሌሉያ። እስኪ ጥሩት መንፈስ ቅዱስ ነው። ኦ መንፈስ ቅዱስ ቤቴን ከፍቻለሁ፣ ህይወቴን ከፍቻለሁ፣ ቤቴን ከፍቻለሁ፣ ህይወቴን ከፍቻለሁ። አሁን ና በሉት በጌታ በኢየሱስ ስም። ዝግጁ ናችሁ ወይ? የሉል አምላክ የእግዚአብሔር መንፈስ በዚህ ቤት ጸልሏል። በኃይሉና በክብሩ ሊገናኛችሁ በዚህ ቤት ጸልሏል። ተገናኙት በጌታ በኢየሱስ ስም፣ ተገናኙት በጌታ በኢየሱስ ስም። ሃሌሉያ ሃሌሉያ ሃሌሉያ። ዝግጁ ናችሁ? ዛሬ ምሽት ከቤዛችሁ ጋር፣ ከጌታችሁ ጋር፣ ካዳኛችሁ ጋር፣ ከፈዋሻችሁ ጋር፣ ከባሪያካችሁ ጋር ተገናኝታችሁ ለመውጣት አምናችሁ መጥታችኋል። የምትገናኙበት ሰዓት ነው። ከፈውሳችሁ ጋር ተገናኙ፣ ከፈዋሻችሁ ጋር ተገናኙ፣ ከክብራችሁ ጋር ተገናኙ። ሃሌሉያ። ይህ የግንኙነት ስፍራ ነው፣ ፍጡር ከአምላክ ጋር የሚገናኝበት፣ በሽተኛ ከሐኪም ጋር የሚገናኝበት። ተገናኙ በጌታ በኢየሱስ ስም። ሃሌሉያ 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 ሃሌሉያ። ጠይቁት። ኦ መንፈስ ቅዱስ በለ፣ ዛሬ በአንተ ቀጠሮ መጥቻለሁ። አሁን በሕያውነት ተገናኘኝ፣ በኃይልህ አሁን ተገናኘኝ። በክብርና ወደ ሕይወቴ በጌታ በኢየሱስ ስም የእግዚአብሔር መንፈስ ኃይል በሕይወታችሁ ላይ ይለቀቅ፣ አሁን በጌታ በኢየሱስ ስም። ፋዘር ስም ብሩክ ይሁን። ሃሌሉያ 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 ሃሌሉያ። የመጣችሁት ስብሰባ ስፍራ አይደለም፣ እግዚአብሔር ከሕዝቡ ጋር የሚገናኝበት ስፍራ ነው የመጣችሁት። እግዚአብሔር በጥያቄያችሁ ላይ ይገናኛችኋል። ያቺ ሴት ምድራዊ ውሃ ተጠምታ ሄደች፣ የሰማይ ውሃ ተገናኛት። በምንም ምክንያት ዛሬ መታችሁ ይሆናል። ልባችሁን ክፈቱ። የሰማይ አምላክ በዘላለማዊ ክብር ይገናኛቸዋል። በጌታ በኢየሱስ ስም ሄይ ሂድ፣ በኢየሱስ ስም ካላይ ሂድ፣ በኢየሱስ ስም ሂድ ሂድ። በጌታ በኢየሱስ ስም ተፎሽ። በጌታ በኢየሱስ ስም ፋዘር፣ በጌታ በኢየሱስ ስም ፋዘር፣ በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም ተፈውሽ። በጌታ በኢየሱስ ስም የፈውስ ኃይል በየትኛውም ደቂቃ በየትኛውም ሰከንድ ሊገናኛችሁ ይችላል። በሰውኛ አትሁኑ። ልባችሁ ዝግጁ በሆነበት በየትኛውም ቅጽበት የእግዚአብሔር ክብር ይገናኛችኋል። ቃል ተሰብኮ ተጸልዮ ምናምን ብላችሁ አታስቡ። ኤኒ ታይም በማንኛውም ቅጽበት እንደወደደ የሚሰራ መንፈስ ቅዱስ እንደወደደ በክብሩ ኃይል ይገናኛቸዋል። ሃሌሉያ፣ ስሙ ለዘላለም ይባረክ። ሃሌሉያ። ፋዘር ስም ብሩክ ይሁን። የሆነ ነገር ውስጥ እንደገባችሁ አይታወቃችሁም? እኔ ይታወቀኛል። የሆነ የክብሩ ደመና ውስጥ ገብተናል። የክብሩ አደባባይ ነው ስንል ዝም ብለን አይደለም።
ሃሌሉያ ሃሌሉያ። እግዚአብሔር ከህዝቡ ጋር ሊገናኝ የለየው ስፍራ ነው፣ የለየው ቤት ነው። ስለዚህ የመገናኛ ስፍራ ነው። እርሱ ሲገናኛችሁ ደግሞ እንደነበራችሁ ናችሁ አትወጡ። በጌታ በኢየሱስ ስም በጌታ በኢየሱስ ስም ገለባውን የሚበላ እሳት ከአብ ያልሆነውን ከአባት ያልሆነውን ከላይ ያልሆነውን ድካም፣ በሽታ፣ ድግምት፣ ጥንቆላ የሚበላ እሳት እሳት በጌታ በኢየሱስ ስም እሳት በጌታ በኢየሱስ ስም የሚበላ እሳት የሚበላ እሳት በጌታ በኢየሱስ ስም ከአብ ያልሆነ እናንተ ለእግዚአብሔር ክብር ተፈጥራችኋል። ለእግዚአብሔር ተፈጥራችኋል። ዛሬ እግዚአብሔር በሰው ህይወት ውስጥ አዲስ ታሪክ ያደርጋል። ኢቭን በዚህ ቤት ሆኖ የማቅ ታሪክ ዛሬ ይሆናል። ሰዎች በልዩ ምስክርነት ይመጣሉ። በልዩ ምስክርነት ይመጣሉ። ከእናንተ መሃል ያመነ ያ ሰው ይሆናል። ለእግዚአብሔር የሚሳነው ነገር የለም። ሃሌሉያ። ፋዘር ስምህ ብሩክ ይሁን። እናመሰግንሃለን። ሃሌሉያ። ዛሬ ህዝብህ ትቢያን አራግፎ ክብርን ለብሶ ይውጣ በጌታ በኢየሱስ። ዛሬ ቅዱሳን ህዝቦች ትቢያን አራግፈው ክብርህን ለብሰው ይውጡ በጌታ በኢየሱስ። ዛሬ ድግምት፣ ጥንቆላ፣ አስማት፣ ሟርት በህይወታችሁ ላይ ያመጣው ልቀቀጣ ውጣ። እሱን ማለቴ ነው። አምጡት ወደዚህ። አስወጧቸው፣ አስወጧቸው፣ ውጣ በጌታ በኢየሱስ ስም። ድግም፣ ጥንቆላ፣ አስማት በህይወታችሁ ላይ ያመጣው ትቢያ ዛሬ ይራገፋል። አውጡት፣ አውጡት፣ ወደ ውጭ ይራገፋል ዛሬ በጌታ በኢየሱስ ስም። ተራገፍ፣ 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 ተራገፍ። አውጧቸው፣ ተራገፍ በጌታ በኢየሱስ ስም። የህይወታችሁ ትቢያ ዛሬ ተራገፈ በጌታ በኢየሱስ ስም። የድግምት፣ የአስማት፣ የሟርት፣ የዘር እርግማን ትቢያ ዛሬ በመንፈስ ቅዱስ እሳት ተራገፈ። አሁን በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ስም። ድግምት ውጣ፣ ሟርት ውጣ፣ አስማት ውጣ፣ እርግማን ውጣ፣ ውጣ በጌታ በኢየሱስ ስም። ውጣ፣ ውጣ፣ ውጣ። አሁን አሁን ውጣ። ራሷን ለቀህ ውጣ። ልቧን ለቀህ ውጣ። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። አስወጡት፣ ልቀቅና ውጣ። ልቧን ለቀህ ውጣ። ራሷን ለቀህ ውጣ። ውጣ በጌታ በኢየሱስ ስም። የድግምት መንፈስ፣ የሟርት መንፈስ፣ የቅዠት መንፈስ፣ ሌሊት እየመጣ የምትገናኝ መንፈስ ውጣ አሁን በጌታ በኢየሱስ ስም። አዝዣለሁ፣ ውጣ። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ዛሬ ትቢያችሁ ተራግፎ ትሄዳላችሁ። የአጋንንት ትቢያ፣ የሟርት ትቢያ፣ የድግምት ትቢያ፣ የመንፈሳዊ ባል ትቢያ ሌሊት እየመጣ የሚገናኛችሁ ያ መንፈስ ውጣ አዝዣለሁ፣ ውጣ አዝዣለሁ፣ ውጣ በጌታ በኢየሱስ ስም። መብት የላቸው፣ መብት የላቸው፣ በዚህ ቤት ላይ የመቆየት መብት የላቸው። ሃሌሉያ፣ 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 ሃሌሉያ። ፋዘር ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን።
ስም ብሩክ ይሁን፣ ስም ብሩክ ይሁን። ተናገሩ ዛሬ በሉ፣ ከአብ ያልሆነ አጋንንታዊ ትቢያ ከሕይወቴ ላይ ተራገፈ፣ ተራገፈ በጌታ በኢየሱስ ስም፣ ተራገፈ በጌታ በኢየሱስ ስም። ሃሌሉያ። ገና ሰዓት አለ፣ ዛሬ ተመንጥሮ ይወጣል። አንሱ እጃችሁን። ከአብ ያልሆነ ከአብ ያልሆነ የስቃያችሁ ምክንያት፣ የመከራችሁ ምክንያት፣ የውርደታችሁ ምክንያት አጋንንት ነው። እርሱ አሁን ይውጣ በጌታ በኢየሱስ ስም። ውጣ በሉት በጌታ በኢየሱስ ስም። በሉ በሕይወቴ ድል ፋንታ የለህም በሉት። በሕይወቴ ድል ፋንታ የለህም በሉት። ዛሬ ከእሳቱ ጋር ተገናኝታችሁ ውጡ። ሃሌሉያ። ፋዘር ስም ብሩክ ይሁን። እናመሰግንሃለን፣ እናከብርሃለን። ሃሌሉያ ሃሌሉያ። እዴ ቦታሽን ቀይሪ፣ ቅድም ተጸለየልሽ። በቃ ይሄ የበሽተኞች ቦታ ነው፣ ተፈውሰሻል። ኦባባ ባራዳላ ቦሶ ፕሮቮዲያ ራባ ጋዶራ ባጅራ ባጋዳ ራባ ጋዶስ። ሃሌሉያ ስም ይባረክ። በቃ ሂድ በጌታ በኢየሱስ ስም። ውጣውን በል በጌታ በኢየሱስ ስም። ነፃነት ሆናወጅኩ፣ ነፃ ሆኚ። በኢየሱስ ስም ድግምትን አራገፍኩ፣ ሟርትን አራገፍኩ። በኢየሱስ ስም ነፃ ሆኚ። በኢየሱስ ስም ፋዘር ስም ብሩክ ይሁን። ምን ሆንሽ? አቃተው ትንሽ። በጌታ በኢየሱስ ስም ልቀቀትና ሂድ። በጌታ በኢየሱስ ስም ስልጣን እሳት በል። ኤፒለፕሲ፣ ከዚህ በሽታ ጀርባ ያለ ክፉ መንፈስ ክብር ለስሙ ይሁን። አሜን። ተቀመጡ። ጌታ ይባርካችሁ። በመጽሐፍ ቅዱስ እግዚአብሔር አምላክ ለእስራኤል እንደ ሕዝብ ሊገለጥ ወደ ሙሴ በመጣ ጊዜ እና ሙሴን ወደ ሕዝቡ እንዲሄድ በተናገረው ጊዜ በዘጸአት ምዕራፍ 3 ቁጥር 13 ላይ ሙሴ አንድ ነገር ጠየቀ። የጠየቀው ምንድነው? አንተ ወደዚህ ህዝብ ሄድ ብለኸኛል፣ ህዝቡ በጠየቀኝ ጊዜ ማን ላከኝ ብዬ ልመልስላቸው፣ አንተ ማን ነህ ብሎ ጠየቀው። በዛን ጊዜ እግዚአብሔር አምላክ ያለና የሚኖር እኔ ነኝ፣ ሄደህ ያለና የሚኖር እርሱ ላከኝ በላቸው አለው።
ያ ስፍራ ያለና የሚኖር የሚለው ከዛ ቀጥሎ የመጣው እኔ ነኝ የሚለው ነው። በሌላ የመጽሐፍ ቅዱስ ቅጆች እኔ ላከኝ ብለህ ንገራቸው፣ ስሜ እኔ ነው ይላል። ሌሎች ቅጆች ደግሞ አሁን የሆንኩ ወደፊት የምሆን እኔ ነኝ በላቸው ብሎ በባርነት ቀንበር ላሉት፣ በጠላት እስራት ውስጥ ላሉት፣ በጭንቀትና በመከራ በስቃይ ውስጥ በለቅሶ ውስጥ ላሉት ህዝቦች እግዚአብሔር ራሱን አስተዋወቃቸው። ክብር ለጌታ ይሁን። ዛሬ ጌታ ኢየሱስ ክርስቶስን ደግሞ እንደዚሁ እንድናቀው እግዚአብሔር ይፈልጋል። በዮሐንስ ወንጌል ምዕራፍ 17 ላይ የላከውን ማወቅ አንተን ማወቅ ይቺ የዘላለም ህይወት ናት ይላል። ክብር ለጌታ ይሁን። ዛሬ ከሚያስጨንቀን ከሚያሰቃየን ነገር ማረፍ ብቻ ሳይሆን እርሱን ማወቅ ከዛሬ ጀምሮ ለዘላለም ረፍትን ያመጣልናል፣ ህይወትን ያመጣልናል። ዛሬ በሱ ጉዳይ ትንሽ እንነጋገራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው? ዮሐንስ ያስተዋውቀው ምን አለ? በተለያየ መልኩ አስተዋውቀውታል። ዮሐንስ ግን በጣም በሚገርም ሁኔታ አስተዋውቆታል። እሱን ትንሽ ብነግራችሁ ደስ ይለኛል። ዮሐንስ ስለ ጌታ ኢየሱስ ክርስቶስ አሁንነት በዛ ሰዓት ማለቴ ነው ለመናገር ሲፈልግ ከመጀመሪያው ጀመረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ሲጀምር ምን አለ? ሊያስተዋውቅ ነው የፈለገው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይሄም ቃል ራሱ እግዚአብሔር ነበረ። ይሄው ቃል ደግሞ ሁሉን አደረገ፣ ሁሉን ፈጠረ። በእርሱም ውስጥ ደግሞ ሕይወት ነበረች። ያቺ ሕይወት የሰው ብርሃን ነበረች ይላል። ከዛ ቀጥሎም ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። አሁን የሚታይ ብርሃን አለ፣ ሁላችን የምንመላለስበት፣ ወጥተን የምንገባበት፣ የምንኖርበት፣ ከጥላው ስር የተጠለልንበት ብርሃን አለ። ከዚህ ብርሃን የተለየ ግን ሌላ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። ከዛን ጊዜ ይልቅ ደግሞ አሁን ይህ ብርሃን በዓለም አለ፣ ግን መጽሐፍ ቅዱስ እንደሚናገረው አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይልና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበረ ያለውን ያም ቃል ሥጋ ሆነ። በሌላ አነጋገር እግዚአብሔር ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ይሄንኑ ጌታ ወይም በመጀመሪያ ቃል የነበረውን እግዚአብሔር የሆነውን ለዓለም ሁሉ የሚያበራውን እውነተኛውን ብርሃን በእርሱ ሕይወት የሆነችበትን
ሁሉንም የፈጠረውን ይሄን ብርሃን እያስተዋወቀ ይሄድና ቁጥር 29 ላይ ግን እንደዚህ ይላል። በነገውም ይላል ዮሐንስ መጥምቁ ማለት ነው ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ ያለምን ኃጢአት የሚያስወግድ የእግዚአብሔር በግ። እነሆ ያለምን አበሳ የሚያስወግድ ያለምን ኩነኔ የሚያስወግድ የእግዚአብሔር በግ። ቃል በግ ሆነ። ያለምን ኩነኔ ያለምን ኃጢአት ያለምን አበሳ ለማስወግድ አሁን እዚህ ላይ ሲያስተዋውቀው ደግሞ እነሆ በግ አለ። በዚህ አዲስ ኪዳን ላይ ጌታ ኢየሱስ ክርስቶስ እዚህ ክፍል እንዳየሁት እንደ አሳየዋችሁ በቃልነት ተዋውቋል፣ በብርሃንነት ተዋውቋል፣ በሕይወትነት ተዋውቋል፣ በበግነቱ በመስዋዕት በግነቱ ደግሞ ተዋውቋል። ማንነቱ ማለት ነው። ከዚህ በኋላ ባሉት ምዕራፎች ደግሞ ስታዩ በሕይወት ውሃነት ይተዋወቃል፣ ራሱን ያስተዋውቃል። እኔ የዘላለም ሕይወት ውሃ ነኝ ይላል። ሙሴን ሲጠይቀው እግዚአብሔር ምን አለው? እኔ ነኝ አለው። እኔ ዳሽ ነኝ ማለት ነው። ከዛ ሙሉበት እኔ ነኝ። ከዛ እየዘረዘረ ሲሄድ እኔ ፈዋሽህ አምላክህ እግዚአብሔር ነኝ፣ እኔ እረኛህ ነኝ። ጌታ ስሙ ይባረክ። ጌታ ኢየሱስ ክርስቶስ መጥቶ እኔ ነኝ ያላቸውን ነገሮች ጠቅለል አድርጌ አየኋቸው። በዚህ ዓለም ላይ የሰው ልጅ ኔሴሲቲስ የሚባሉ አሉ፣ መሰረታዊ ፍላጎቶች። አንድ ሰው ለመኖር ምግብ፣ ውሃ፣ መኖሪያ ያስፈልገዋል። ጌታ ኢየሱስ ግን እነዚህን ነገሮች ራሱ ወስዶ እኔ እውነተኛ መብል ነኝ አለን። እኔ እውነተኛ መብል ነኝ፣ እኔ እውነተኛ መጠጥ ነኝ። ሐዋርያው ጳውሎስ ደግሞ በገላትያ ምዕራፍ 3 ላይ ሲነግረን ኢየሱስ ክርስቶስ እውነተኛም ልብስ ነው። ለሚያምኑት ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስ ምግባቸው ነው። ከእርሱ በልተው ለዘላለም የሚጠግቡበት የሕይወት ውሃቸው ነው። ጠጥተው የሚረኩበት ልብሳቸው ነው። ለብሰው የሚያገጡበት የሚዋቡበት። ዛሬ የምነግራችሁ ነገር እሱን ነው። ኢየሱስ ክርስቶስ እንጀራችን ነው፣ ውሃችን ነው፣ ልብሳችንም ነው። ስለዚህ ዛሬ ስለ ልብሳችን አወራችኋለሁ። ጌታ ስሙ የተባረከ ይሁን። ከዚህ ቀን ጀምሮ ስትወጡና ስትገቡ የለበሳችሁትን ልብስ እንዳትረሱት ማለቴ ነው። ጌታ ስሙ ይባረክ። በውስጣችሁ እርካታ ሆኖ ጥጋብ ሆኖ ጌታ አለ። በጌታ የሆናችሁ ሰዎች በውጫችሁ ደግሞ ልብሳችሁ ነው፣ ልብሳችን ነው። ስለዚህ ጉዳይ ትንሽ ደቂቃ አወራና ዛሬ የሐዘንን ካምፕ ካባ ለብሳችሁ የምትራመዱ ካላችሁ ገፋችሁ ጥላላችሁ። እድፋም ልብስ የለበሳችሁ ካላችሁ አውልቃችሁ ጣሉና ኢየሱስ ልብሳችሁ ይሁን በጌታ በኢየሱስ ስም። ክብር ለጌታ ይሁን። የገላትያውን መጽሐፍ ባነብላችሁ ደስ ይለኛል። በደንብ ከኔ ጋር እንድትሆኑ ማለት ነው። ሁላችሁ ከኔ ጋር ናችሁ። እንደዚህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ። በነገራችን ላይ ጥምቀት ከክርስቶስ ጋር አንድ ነን ብለን ማመናችን በተግባር የምንገልጥበት የእምነታችን ምስጢር ነው። ጥምቀት ባዶ አይደለም። ብዙዎች እንደ እኔ አይደል ነው ፕሮቴስታንት ውስጥ ብዙ ያው የዶክትሪን መዛባት አለ። ጥምቀት ዝም ብሎ በውሃ መታጠብ አይደለም። መጽሐፍ ቅዱስ ምንድን ነው የሚለው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ምን ብላችሁታል? ለብሳችሁታል። ጌታ ስሙ ይባረክ። ጌታ ኢየሱስን የምትቀበሉ ውጡ ሲባል ወጣችሁ ባፋችሁ ማለት ነው። ኢየሱስ ክርስቶስ የሕይወቴ ጌታና አዳኝ ነው ብላችሁ ስትመሰክሩ
በልባችሁ ያመናችሁትን ባፋችሁ መስክራችሁ ከዳናችሁ ስትጠመቁ ደግሞ ከርሱ ጋር አንድ ትሆናላችሁ ካለ መጽሐፍ ቅዱስ አለ ማለት ነው። ሌላ ትንታኔ ያስፈልገው? ምንም ሌላ ትንታኔ ያስፈልገው? ከክርስቶስ ጋር አንድ ትሆኑ ዘንድ ማለት ምትጠመቁት ከክርስቶስ ጋር ስንት ለመሆን ነው? በቃ that is ጥምቀት ማለት እሱ ነው። ከክርስቶስ ጋር አንድ መሆን ማለት ነው። ምሳሌ አይደለም፣ ተምሳሌት አይደለም፣ ምንም አይደለም። ከክርስቶስ ጋር አንድ ለመሆን እንጠመቃለን። በኢየሱስ አምነን ማለት ነው። እየሰማችሁ ነው? በቃ እንደዛ ነው። መጽሐፉ ሚለው እንደዛ ነው። መጽሐፉ ምሳሌ ሚል የተጻፈበት ክፍል የለም መጽሐፍ ቅዱስ ውስጥ። ጥምቀት ምሳሌ ነው ሚል የለም። ጥምቀት የሆነ ሥርዓት ነው ዝም ብለህ የምትፈጽመው ሚል የለም። የምትጠመቀው ከኢየሱስ ክርስቶስ ጋር ስንት ለመሆን ነው? አንድ ለመሆን ነው። የተጠመቃችሁም አላወቃችሁ ከሆነ አወቁት። ያን የተጠመቃችሁ ቀን ከክርስቶስ ጋር ስንት ሆናችኋል? መልሳችሁ መጠመቅ አያስፈልጋችሁም። ከክርስቶስ ጋር ግን ስንት ሆናችኋል? በክርስቶስ አምናችሁ ከተጠመቃችሁ ማለት ነው። ሳታምኑ ከተጠመቃችሁ ግን እንዲያውም መጽሐፍ ቅዱስን ሲናገር ያለ እምነት የሚሆን ነገር ሁሉ ኃጢአት ነው ነው የሚለው። እንዲያውም ማለት ነው አምናችሁ ግን ኢየሱስ ክርስቶስ ስለ ኃጢአታችሁ ማለትም ራሱን ከእናንተ ጋር አንድ አድርጎ የእናንተን ቦታ ወስዶ በመስቀል ላይ የእናንተን የኃጢአት ዕዳ በእናንተ ቦታ ሆኖ ከእናንተ ጋር አንድ ሆኖ ማለት ነው እንደ ተቀበለ ካመናችሁ ይሄን እምነታችሁን እሱና እናንተ አንድ መሆናችሁን ሞቱን በሚመስል ሞት አብራችሁ የሞታችሁ መሆኑን የዛሬ 2000 ዓመት አለዛኩ ኃጢአታችሁ ካሁን አለ ማለት ነው። አንድ ሰው ከኢየሱስ ክርስቶስ ጋር የዛሬ 2000 ዓመት አብሬ ሞቻለሁ ካላለ አሁን ስቲል ኃጢአቱ አለ ማለት ነው። ከዛ ኃጢአት የምትገላገሉት የዛሬ 2000 ዓመት እኔ በክርስቶስ ሆኜ ሞቻለሁ ስትሉ እሱ ሲነሳ ደግሞ አብሬ ተነስቻለሁ። ይሄን ማመኔን ደግሞ እምነቴን በጥምቀት አረጋግጣለሁ። ያመነ ይጠመቃል ማለት ነው። ይሄን ያመነ ስለዚህ ውሃ ጥምቀት የሆነ የቤተ ክርስቲያን ሥርዓት አይደለም። አጥምቋቸው ያለው ኢየሱስ ክርስቶስ ነው። እየሰማችሁ ነው? ጳውሎስ ታዲያ የውሃ ጥምቀትን ምስጢር ሲናገር ምን አለ? ከክርስቶስ ጋር አንድ ትሆኑ ዘንድ አለ። በሞቱም በትንሳኤውም ማለት ነው። በሞቱና በመኑ በትንሳኤው አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን መልበሳችሁን ዲሞንስትሬት አርጋችኋል አይደለም የሚለው፣ ክርስቶስን ለብሳችሁታል። ክብር ለጌታ ይሁን። ክርስቶስን ምን ብላችሁታል? ለብሳችሁታል። ሃሌሉያ። ክርስቶስን ምን ብላችሁታል? ስለዚህ ክርስቶስ ያማኞች ልብስ ነው ማለት ነው። ክርስቶስ ያማኞች ልብስ ነው። ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ ወይም ከኛ ጋር አንድ እንደሆነ እኛን ለማጽደቅ ደግሞ እንደተነሳ አብረን እንደተነሳን ካመንን ይሄ እምነታችን በውጫዊ የሚረጋገጠው በጥምቀት ነው። ጥምቀት የዲኖሚኔሽን መለያ አይደለም ማለት ነው። ያ አምላካችን የእግዚአብሔር ትእዛዝ ነው። ጌታ ስሙ ይባረክ። ምስጢር ነው። የእምነት ምስጢር ነው። ክብር ለጌታ ይሁን። ስለዚህ ክርስቶስን ምን ብላችሁታል ይላል? ለብሳችሁታል ይላል። ልብስን ወደ ቀደም እንዳልኩት ጌታ ኢየሱስ ክርስቶስን ስናይ ደግሞ ኢየሱስ ክርስቶስ ከሰዎች መካከል ሰው ተመርጦ ሊቀ ካህን እንደሚሆን ሁሉ ከሰማይ ሰማያት ወርዶ ከቅድስ ድንግል ማርያም ተወልዶ በሰዎች መካከል አድጎ በርሱ ደስ የሚለኝ የምወደው ልጄ እሱ ነው ተብሎ በእግዚአብሔር የተመረጠ ሊቀ ካህን ነው። ጌታ ስሙ ይባረክ። በማን የተመረጠ አልኩኝ? በእግዚአብሔር የተመረጠ ራሱን ሊቀ ካህን አድርጎ ያልሾመ በልዑል አምላክ በእግዚአብሔር የተሾመ ዘላለማዊ ሊቀ ካህን ነው። ይሄን በዕብራውያን መጽሐፍ ላይ እንዳልኩት ምዕራፍ 5 ላይ ታገኙታላችሁ። ቁጥር 1 ላንብብላችሁ። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ
ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና ለእግዚአብሔር በሆነው ነገር ስለ ሰው ይሾማል። እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕት ስለ ኃጢአት መስዋዕት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ይሄን የክህነት ክብር ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አልሾመም ወይም አላከበረም። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው፣ እግዚአብሔር ማለት ነው። እንደዚሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ጌታ ስሙ ይባረክ። ሃሌሉያ ሃሌሉያ። እየሰማችሁ ነው? ወደ ዕብራውያን ምዕራፍ 7 ደግሞ ብትሄዱ እነርሱ ይላል ቁጥር 20 እና 21 ላይ እነርሱ ማለት የሌዊ ልጆች ማለት ነው እና አሮን እነርሱ ያለ መሐላ ካህናት ሆነዋልና ይሄ አይነት ዘላለማዊ መሐላ የላቸውም። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ጌታ ስሙ የተባረከ ይሁን ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። ጌታ ስሙ ይባረክ። በዚሁ አጋጣሚ በዚህ መጽሐፍ ላይ እግዚአብሔር በኪዳን ለገባው ቃል ሁሉ ኢየሱስ ክርስቶስ ዋስ ሆኗል። ጌታ ስሙ ይባረክ። እናንተ ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ በተቀበላችሁ ጊዜ ልታመልኩት ልትከተሉት ቃል ስትገቡ እሱ ደግሞ አምላካችሁ ጌታችሁ አባታችሁ ሊሆን ቃል ገብቷል። ላይተዋችሁ ላይጠላችሁ ቃል ገብቷል። ጌታ ኢየሱስም ሲናገር አልተዋችሁም ብሏል፣ ከጄ ማንም አይነጥቃችሁም ብሏል። ወደ እኔ የመጣውን ወደ ውጭ ምን አልለው ማለ አላስ ወጣው ማለ። ጌታ ስሙ ይባረክ። ብዙ የተናገረልን ተስፋ አለ። ያ ሁሉ ዋስ አለው። ኢየሱስ ክርስቶስ እግዚአብሔር አብ ለተናገራቸው የኪዳን ቃሎች ሁሉ ዋስ ነው። ጌታ ስሙ ይባረክ። ማለትም ጋራንቲ አለን ማለት ነው። ዋስትና አለን። የኔ ህይወት ኢንሹርድ ነው። የኔ ህይወት ዋስትና አለው ማለት የእናንተ ማለቴ ነው። የላችሁም እንዴ? ምን ነው ደስ አይላችሁም ታዲያ? ላትሞቱ ዋስ አላችሁ። ሃሌሉያ። መኪና ስንገዛ ኢንሹራንስ እንገባለን፣ ግን ከዛ የበለጠ ኢንሹራንስ ለህይወታችን አለ። የዘላለም መድህን አለን ማለት ነው። የህይወት መድህን አለን። We are secured. እስኪ በሉ እስኪ ደህንነት አለኝ በሉ እስኪ። እናንተ ያመናችሁ በደንብ በሉት፣ ደህንነት አለኝ በሉ እስኪ። አልጠፋም፣ አልወድቅም፣ አልከስርም፣ ዋስ አለኝ። ከእግዚአብሔር ጋር ለገባሁት ኪዳን ዋስ አለኝ። ጌታ ስሙ ይባረክ። ሃሌሉያ። በኢየሱስ ክርስቶስ ደም መድህን አግኝቻለሁ። አለኝ፣ መድህን አለኝ። ጌታ ስሙ ይባረክ። ሃሌሉያ። ጌታ ስሙ ይባረክ። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ለሚሻል ኪዳን ምን ሆኗል? ዋስ ሆኗል። ስለዚህ አዲስ ኪዳን ዋስ አለው። ዋሱ ማን ነው? ኢየሱስ ክርስቶስ ነው። ደግሞ የሚገርማችሁ it is a paid insurance። በቃ የተከፈለበት ዋስትና ነው። በቃ የዛሬ 2000 ዓመት ከዚህ በኋላ ለሚሆነው ሁሉ ተከፈለ። ጌታ ስሙ ይባረክ። the only thing የሚያስፈልገው ብቻኛ ነገር የተከፈለበትን ደረሰኝ ይዞ መገኘት ብቻ ነው። እሱም የጌታ የኢየሱስ ክርስቶስ ደም ነው። ዛሬ ምንም ዛሬ እንደ አዲስ ምን ሰዋው በግ የለንም፣ እንደ አዲስ ምን አፈሰው ደም የለንም። የዛሬ 2000 ዓመት የኢየሱስ ክርስቶስ ደም ፈሷል። ጌታ ስሙ ይባረክ። አንድ ሰው ግን በእምነት ያን ደም ይዞ መገኘት ይኖርበታል። ተከፍሏል የሚል ማለት ነው። የኔ ህይወት ዋስትና አለው።
አገልግሎት ይዋስትናለሁ፣ ቤት ይዋስትናለሁ፣ ኑሮ ይዋስትናለሁ። አሜን። ለሚሻል ኪዳን ምን ሆኗል ይላል? ዋስ ሆኗል ይላል። ግን ዛሬ ይሄ ዋስ ልብስ ነው ስል አንድ ምስጢር ብቻ ተናግሬ እንጸልያለን። ጌታ ስሙ ይባረክ። ሃሌሉያ። ምን ልንገራችሁ? ይሄን ርዕሴን ምን እንደምለው አላቅም። እኔ በክርስቶስ ውስጥ አለሁ እንላለን አይደለ? እሱም በእኔ ውስጥ አለ ስንል ሰንብተናል። በክርስቶስ ምን ውስጥ ነው ያለ ነው? ክርስቶስ ልብስ ነው ብለናል እና እንዳትረሱት፣ ያመኑት በክርስቶስ ውስጥ ናቸው። በክርስቶስ ውስጥ ላሉት አሁን ምን የለባቸውም? ኩነኔ የለባቸው፣ ሞት የለባቸው፣ መጠቃት የለባቸውም፣ ፍርድ የለባቸውም። ሮሜ ምዕራፍ 8 ቁጥር 1 በክርስቶስ ኢየሱስ ውስጥ ላሉት አሁን ምን የለባቸውም? ኩነኔ የለባቸው። መቼ ነው ኩነኔ የለባቸው? መቼ ነው ነፃ የሆኑት? ከፍርድ ነፃ የሆኑት መቼ ነው? ከዘላለም ሞት ነፃ የሆኑት መቼ ነው? አሁን በክርስቶስ ኢየሱስ ውስጥ ላሉት እሱ የነፍሳቸው ዋስ ነው፣ የነፍሳቸው ደግሞ ጠበቃ ነው። ግን የት ነው ያሉት? በክርስቶስ ውስጥ። በጣም የገረመኝ ነገር አካፍያችሁ እናንተም ተገርማችሁ ደስ ብሏችሁ እንድትሄዱ ፈልጋለሁ። የት ውስጥ ነው ያላችሁት? ጌታ ስሙ ይባረክ። ዘጸአት ምዕራፍ እንግዲህ ልብስ ነው ብለነዋል ኢየሱስ ክርስቶስን። ስለዚህ ልብስ ከሆነ ስንለብስ ልብሳችን በዚህ ይሄውን ልብስ ይሄው እንደምታዩት ከታች ብሉ ነገር ለብሻለሁ። ከዚህ ይሄ አለ። እዚህ ጋር ምንም የለውም፣ ምንም ነገር የለውም። እዚህ እንደምታዩት ኪስ የለውም፣ ምን የለውም። ሌሎች ልብሶች አሉኝ። ልብስ ነው ኢየሱስ ክርስቶስ ስንል ልብስ ነው። ጌታ ስሙ የተባረከ። ማንነቱ ማለት ነው። ሶስቱን ትንሽ ሄደን እንድናይ ፈልጌ ነው። ኢሳይያስ 52 ላይ ጽዮን ሆይ ተነሽ ተነሽ ኃይልሽን ልበሽ ይላል። ኢየሱስ ክርስቶስ የኃይል ልብስ ነው። ልብስ ሲባል እንግዲህ ኃይልም ይለበሳል ማለት ነው። ኃይል ምን ይላል? ይለበሳል። ኃይልሽን ምን በይላ? ልበሽ። የደከማችሁ ሰዎች ካላችሁ ኢየሱስ ክርስቶስ የኃይል ልብሳችሁ ነው። የሚያስፈልገው መልበስ ብቻ ነው። ጌታ ስሙ። ኃይልሽን ምን በይላ? ልበሽ ይላል። ከዛ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና ርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ምን በይ ይላል። እንደገና አሁን ደግሞ ጌጠኛ ይላል። የኃይል ልብስ አለ በሉ እስኪ። በሏ በደም ጮክ በሉና። ማለት የንግስና ማለት ነው። የኃይል ልብስ ኃይልሽን ልበሽ ማለት የፐርፕል ነገስታት የወይ ሐምራዊ ልብስ ይለብሳሉ። ያ ሐምራዊ ልብስ በመጽሐፍ ቅዱስ ላይ የካህኑ ልብስ ሲነገር ሐምራዊ ይላል፣ ቀይ ግምጃ ይላል አይደለ? ሰማያዊ ይላል። ይሄን ሁሉ ዛሬ አልተነተንላችሁም። ይሄ ልብስ ከነዚህ ከነጭ ከቀይ እና ከሐምራዊ እና ከሐምራዊ ማለት ፐርፕል ማለት ነው፣ ከነጭ ከሰማያዊ ከቀይ ወይም ደግሞ ክሪምሰን ከሚባል አይነት ከለር የተሰራ ነው ይሄ ልብስ። ካህኑ የሚለብሰው ልብስ ነው እየነገርኳችሁ ያለ ጊዜ ስለሌለኝ፣ ግን ዛሬ አንድ ነገር ልነግራችሁ ብዬ ነው። እነዚህ ይሄ ካህኑ በብሉይ ኪዳን አሁን ኢየሱስ ክርስቶስን ቅድም ባነበብነው ክፍል ካህን ነው ልክ እንደ አሮን፣ ግን ደግሞ በመልከ ጼዴቅ ስርዓት ነው ለዘላለም ነው ካህን የሆነው እንጂ ኢየሱስ ክርስቶስ ምንድን ነው አለ? ካህን ነው። ጌታ ስሙ ይባረክ። እስኪ በሉ ኢየሱስ ክርስቶስ ሊቀ ካህን ነው በሉ እስኪ። አሮንም ምንድን ነበረ? ሊቀ ካህን ነበር። መጽሐፍ ቅዱስ ግን ሲነግረን በዚህ በአሮን ዘመን የነበረው ክህነት እና መስዋዕት እና ልብስ ሁሉ ለሰማያዊ ነገር ጥላ ነበረ ይላል። ስለዚህ እውነተኛው ክርስቶስ መጣ ማለት ነው። ያ ጥላ ነው የነበረው። መስዋዕቱ እውነተኛ መስዋዕት ሆኖ ኢየሱስ ክርስቶስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ መጣ። ጌታ ስሙ የተባረከ ይሁን።
ክህነቱም ደግሞ እንደ መልከጼዴቅ ክህነት ለዘላለም አንተ ካህን ነህ ተብሎ ጸና። ከዚህም የተነሳ በእርሱ ለሚያምኑት ሁሉ የዘላለም ኪዳን ዋስ ሆናቸው። ሃሌሉያ። ልብሱንም ስንመጣ እንግዲያውስ ኢየሱስ ክርስቶስ ራሱ ልብስ ነው ከተባለ ራሱ ካህን ሆኖ ራሱ መስዋዕት እንደሆነ ሁሉ ራሱም ደግሞ ኢየሱስ ክርስቶስ ልብስ ነው። ጌታ ስሙ ይባረክ። ስለዚህ እነዚህ ሐምራዊ፣ ቀይ እና ነጭ፣ ሰማያዊ የሚባሉ የካህኑ መደረቢያ መጠምጠሚያ ላይ ያሉ ልብሶች፣ ቀለማት ሁሉ የኢየሱስ ክርስቶስ ማንነት ተምሳሌቶች ናቸው። እዛ ውስጥ ጥቂት ነገር አውርተን ዛሬ ያን እምነት ይዘን ወደ ጸሎት እንሄዳለን። ኢየሱስ ክርስቶስን የሕይወታችሁ ጌታና ዳኛ አድርጋችሁ የዘላለም ደህንነታችሁና ዋስትና አድርጋችሁ ወደ ሕይወታችሁ ያልጋበዛችሁት፣ በእምነት የራሳችሁ ያላደረጋችሁ ሰዎች ዛሬ ሊያመልጣችሁ አይገባም። በጣም ትልቅ ኪሳራ ውስጥ ነው ያላችሁት። እኛ በገንዘብ አልገዛነውም። ምንም የከፈልነው ነገር የለም። ተቀበሉኝ አለ፣ ተቀበልነው። እርሱ አሁን ዋስ ሆኖናል። ጌታ ስሙ ይባል። እኛ እንደ ሌሎቹ አንድ ጊዜ አንድ አገልጋይ አንድ ጥያቄ ጠየቀን፣ እኔና ጓደኛዬን። ዛሬ ብትሞቱ መንግሥተ ሰማያት ትገባላችሁ ወይ ብሎ ጠየቀን። እኛ የመለስነው መልስ መንግሥተ ሰማያት እንደምንገባ እንደማንገባ እኛ እንዴት ልናውቅ እንችላለን? የሚያውቀው እሱ ነው። እንዴት ነው አንድ ሰው መንግሥተ ሰማያት የሚገባው? ይሻለን። መልካም ሥራ ከሠራ ትገባለህ፣ መልካም ሥራ ካልሠራ አትገባም። ምንድን ነው መልካም ሥራ? ስለዚህ እናንተ መልካም ሥራ ሰርተናል ብላችሁ ታምናላችሁ ወይ አለን። አይ እሱ ነው የሚያውቀው። እንዴ መልካም ሥራ የሠራ ይገባል ብላችሁናል? እኔ ግን አለ ሲነግረን፣ ዛሬ ብሞት መንግሥተ ሰማያት እንደምገባ እርግጠኛ ነኝ አለን። ምክንያቱም በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ኩነኔን ከፊት አስቀምጣችሁ ኢየሱስ ክርስቶስን የሕይወታችሁ ጌታ ሳታደርጉት አዳኝ፣ በሃይማኖት ደረጃ ጌታችን ሊሆን ይችላል፣ በሃይማኖት ደረጃ አዳኛችን ሊሆን ይችላል። መድኃኔዓለምን ብለን ቤዛለምን ብለነው የተለያየ ስም ሰጥተነው እንደ ማህበር አዳኝ ነው ብለነው ሊሆን ይችላል። ግን በግላችሁ ግን የሕይወታችሁ አዳኝ እና ጌታ ሆኖ ዋስ ሆናችኋል ወይ? የኢትዮጵያ ኢኮኖሚ ሁሉ ለቤታችሁ ክራይ አይሆንም፣ ለወዳችሁ እንጀራ አይሆንም፣ ከዛ ካለው ውስጥ ለራሳችሁ ካልወሰዳችሁ። ኢየሱስ ክርስቶስ የዓለም ቤዛ ነው ማለታችሁ ብቻ በቂ አይደለም። ኢየሱስ ክርስቶስ የዓለም መድኃኒት ነው ማለታችሁ ብቻ በቂ አይደለም። በግላችሁ ያን መድኃኒት የራሳችሁ መድኃኒት ካላደረጋችሁት፣ በግላችሁ ያን ቤዛ የራሳችሁ ቤዛ ካላደረጋችሁት፣ የዓለም ቤዛ መሆኑ በግላችሁ እናንተ ቤዛነት ማግኘታችሁ አይደለም፣ ቅድም እንዳልኩት ነው። ስለዚህ ትልቁ ኪሳራ ነው። በነፃ ምንም ሳያስከፍለን ቤዛ ሆኖን እያለ መድኃኒት ሆኖን እያለ የዓለም ቤዛ ነው የዓለም ቤዛ እንደሆነ አውቃለሁ እያላችሁ ራሳችሁ ግን ቤዛ እንደሆነላችሁ እርግጠኛ ሳትሆኑ ከዚህ ምድር ማለፍ የለባችሁም። አንድ ቀንም ከሕይወታችሁ ማለፍ የለበትም። አንድ ቀን ማለፍ የለበትም። እኔ የምነግራችሁ ትልቅ ኪሳራ ነው። በጣም እውነቴ ነው፣ ትልቅ ኪሳራ ነው። እንደኛ አልከፈልንም። አንድ እስኪ በነፃ የሚታደል ትልቅ ቤት አለ ብትባሉ እዚህ ከተማ ላይ ሳትታደሉ ብትቀሩ አልከሰራችሁም? እሺ መንግስት 200 ካሬ ሜትር እያከፋፈለ ነው ብትባሉ አሁን እዚህ ከተማ ላይ ተጋፍታችሁ ተጋላችሁ ሄዳችሁ አትወስዱም? እግዚአብሔር አምላክ ደግሞ አንድያ ልጁን ኢየሱስ ክርስቶስን ለዘላለም ሕይወት ቤዛ እንዲሆነን አሳልፎ ሰጠን ተባለ። ይሄው 2000 ዓመት ሳትወስዱት መቅረት፣ የራሳችሁ ሳታደርጉት መቅረት ኪሳራ አይደለም ወገኖቼ? ኪሳራ ነው በጣም። ብልህ የሆኑ ሰዎች የራሳቸው ሲያደርጉት፣ ጊዜውን ሲጠቀሙበት፣ ሲድኑበት፣ ከዘላለም ፍርድ ኩነኔ ነፃ ሲሆኑበት፣ ልባቸው ተለውጦ ደግሞ አመንዝራ የነበሩት ሲጸድቁበት፣ ሌባ የነበሩት አጭበርባሪ የነበሩት ሲነጹበት፣ ቀን ሊያልፈን አይገባም። ቀን ሊያልፈን አይገባም። እየሰማችሁ ነው? እስኪ በሉ ቀን ሊያልፈኝ አይገባም በሉ እስኪ። ሃሌሉያ። ቀን ሊያልፈን አይገባም። ኢየሱስ ሃይማኖት አይደለም። በምድር ላይ ማአት ሺህ ሃይማኖት አለ። ኢየሱስ ግን አንድ ነው። ሃይማኖት አይደለም። ሃይማኖት አይደለም። ክብር ለጌታ ይሁን። ልመለስና ስለዚህ ምን አለ? ጌጠኛ ልብስሽን ልበሽ፣ ኃይልም ልበሽ፣ ጌጠኛ ልብስሽን ልበሽ። ኢየሩሳሌም ሆይ ትቢያን አራግፊ፣ ያንቺ ነው እሱ።
እሱን አራክቢ ተነሽ ተቀመጭ ምርኮኛይቱ የጽዮን ልጅ ሆይ ያንገትሽን ስራት ፍቺ አለ። ስለዚህ ልብስ ሲባል ጌጥ ነው፣ ልብስ ሲባል ኃይል ነው ማለት ነው። ልብስ ሲባል ደግሞ ሌላ መጽሐፍ ቅዱስ ስናይ ክብር ነው። ልብስ ክብር ነው፣ ልብስ ጌጥ ነው፣ ልብስ ኃይል ነው። እሱን ሄደን እናነብና ዛሬ አብረን እንጸልያለን። ክብር ለጌታ ይሁን። እስኪ ልብስ ክብር ነው በሉ እስኪ። ሃሌሉያ። ዘጸአት ምዕራፍ 28 እንሂድና አብረን የእግዚአብሔርን ቃል እናነባለን። ዘጸአት ምዕራፍ 28 እንደዚህ ይላል፣ አንተም ወንድምህም አሮን ቁጥር 1 ነው ማነበው፣ ከእርሱም ጋር ልጆቹ ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንንም ልጆች ናዳብን አብዩድንም አላዛርንም ኢታማርንም አቅርብ ካለ በኋላ ቁጥር 2ን ስሙ። የተቀደሰውን ልብስ የተቀደሰ ማለት የተለየ ማለት ነው። የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። ኢየሱስ ክርስቶስ እኔ ልብሳችሁ ነኝ ሲለን በዚህ መጽሐፍ ትርጓሜ መሰረት መንፈሳዊ ልብስ የክብርና የጌጥ ልብስ ነው። ጌታ ስሙ ይባረክ። የክብርና የምን ልብስ ነው አልኩኝ? ስለዚህ እርሴ የክብርና የጌጥ ልብስህን ለብሰህ ተገኝ የሚል ነው። ሃሌሉያ። ጎናችሁ ያለውን ሰው በሉት፣ የክብርና የውበት ልብስህን ለብሰህ ተገኝ። ሃሌሉያ። የክብርና የጌጥ ልብስህን ለብሰህ ተገኝ። መጽሐፍ ቅዱስ እንደሚናገረው በመጨረሻው ሰዓት እግዚአብሔር ያዘጋጀው ታላቅ ድግስ አለ። እዛ ድግስ ውስጥ የሚገቡ ሰዎች ነጭ ወይም ያማረ የጌጥና የክብር ልብስ የለበሱ ናቸው ብሎ ጌታ ኢየሱስ በምሳሌ ይናገራል። እንደዚሁም በራእይ ምዕራፍ 19 ላይ የእግዚአብሔር ቃል ሲናገር የበጉ ራት ስለደረሰ ሙሽራይቱም ራሷን ስላዘጋጀች ደስ ይበለን፣ ነጭ የተልባ እግር ልብስ እንድትለብስ ተሰጥቷታል ይላል። ይህም የተልባ እግር ልብስ የጻድቃን የጽድቅ ሥራ ነው ይላል። ምን ማለት ነው? እዛ የበጉ ራት ላይ ለመገኘት ቤተ ክርስቲያን ማለት ነው ያመኑት ቅዱሳን ሁሉ ነጭ ልብስ ተሰጥቷቸዋል ይላል። እዛ የበጉ ራት ስለደረሰ እዛ እንዲገኙ እዛ እንዲታደሙ፣ ያ ደግሞ የዓለም ታሪክ የሚደመደምበት ሰዓት ነው። ጌታ ስሙ የተባረከ ይሁን። የዓለም ታሪክ የሚደመደምበት በዚህ ዓለም ላይ ያለው ስርዓት ሁሉ የሚፈርስበት የሚያበቃበትና መጨረሻ ላይ ቤተ ክርስቲያንና ክርስቶስ የሚገናኙበት ሃሌሉያ የአሁኑ ዘመን ታሪክ ስርዓት የሚያበቃበት ያኔ ግን የበጉን ሰርግ የሚታደሙት ሰዎች ነጭ የተልባ እግር ልብስ የለበሱ ናቸው ይላል። ያን የለበሱ ናቸው። ጌታ ኢየሱስ ክርስቶስ ደግሞ በምሳሌ ሲናገር ምን አለ? አንድ ባለጸጋ ሰው እራት ግብዣ አደረገ እና ሄዳችሁ ጥሩ አለ። አንዳንዶቹ ግን ቆሻሻ ልብስ ለብሰው መጡ፣ እነሱን ወደ ውጭ አስቀሯቸው ይላል። ለጥሪው የማይመጥን ማለት ነው። ለጥሪው የማይሆን ክብር የሌለው ጌጥ የሌለው ውበት የሌለው ነገር። ኢየሱስ ክርስቶስ ወደዚህ ምድር የመጣው በዛን ቀን እንዳናፍር ነው፣ በእግዚአብሔር ፊት እንዳናፍር። ከኔ ጋር ናችሁ ወይ? የሚያሸማቅቅ ልብስ ለብሰን ጌጠኛ ልብስ አንለብስ ቀርጠን ወደ ውጭ ውጡ እንዳንባል የበጉን ሰርግ እንድንታደም የእግዚአብሔር ልጅ ኢየሱስ ክርስቶስ ልብሳችን ሆኖ መጥቷል። የምን አይነት ልብስ ብትሉ የክብርና የጌጥ ልብሳችን ሆኖ መጥቷል። በእግዚአብሔር ፊት እንዳንሸማቀቅ። ያኔ ብቻ ደግሞ አይደለም፣ ዛሬም እግዚአብሔር ሆይ ብለን ስንጠራ ልናመልከው ስንፈልግ ልንጸልይ ስንፈልግ አምላክን ስናስብ እንዳንሸማቀቅ የክብር ልብሳችን የጌጥ ልብሳችን ሊሆን መጥቷል። ጌታ ስሙ ይባረክ። እንግዲያውስ ያለው ጳውሎስ ለዚህ ነው ኢየሱስ ክርስቶስ ጋር አንድ ለመሆን የተጠመቃችሁ፣ በዛው ሰዓት ደግሞ ይሄን የክብርና የጌጥ ልብስ ለብሳችሁታል። በእግዚአብሔር ፊት ስትቆሙ በክብር ትቆማላችሁ። በእግዚአብሔር ፊት ስትቆሙ በውበት ትቆማላችሁ። እኔ ኃጢአተኛ ነኝ፣ አረባም፣ ዋጋ የለኝም፣ ሞት ይገባኛል ብላችሁ ራሳችሁን ለመስቀልም ለማጥፋትም የሆነ ጥሻና ጎድጓዳ ገደል ለመግባት አትጣጣሩም። ምክንያቱም የእግዚአብሔር ልጅ ኢየሱስ ክርስቶስ የክብርና የጌጥ ልብሳችሁ ሆናችኋል።
ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ለሰው ልጆች የክብርና የጌጥ ልብስ ነው። ምክንያቱም የሰው ልጆች የተፈጠረው ለክብርና ለጌጥ ነው። ጌታ ስሙ የተባረከ ይሁን። ኤፌሶን ምዕራፍ 1 ቁጥር 4 ላይ ሲናገር ዓለም ሳይፈጠር አስቀድሞ እግዚአብሔር አምላክ በፊቱ ነውር የሌለን ነቀፋ የሌለን ሆነን በፍቅር እንገኝ ዘንድ መረጠን ይላል። ጌታ ስሙ ይባረክ። ከፍጥረታት መካከል እግዚአብሔር አምላክ በውበትና በግርማ በፊቱ እንድንመላለስ የሱ ፍቅር ማረፊያ እንድንሆን ዓለም ገና ሳይፈጠር አስቀድሞ እሱ ለኛ ካለው ፍቅር የተነሳ ያለ ነውር ያለ ነቀፋ ሆነን እንድንገኝ አስቦ ፈጠረን። ሰው ሆናችሁ የተፈጠራችሁት በእግዚአብሔር ፊት ነውርና ነቀፋ የሌላችሁ በውበትና በክብር ያጌጣችሁ ሆናችሁ እንድትገኙ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ምድር የመጣው ልብሳችን ሊሆነን ነው። የጽድቅ ልብሳችን፣ የውበት ልብሳችን፣ የጌጥ ልብሳችን ሊሆን ነው። እነግራችኋለሁ፣ በደንብ ስሙኝ። ይሄ ልብስ በጣም ሚስጥር አለው። የካህኑ ልብስ ማአት ሚስጥር ነው ያለው። ያን ሁሉ ሚስጥር በዚህ ምሽት ልነግራቸው አልችልም። ግን አልፌ አልፌ ትንሽ ተናግሬ ወደ ጸሎት እንሄዳለን። የተቀደሰው ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት ይላል። አሮን ሊቀ ካህን ነው፣ የኢየሱስ ክርስቶስ ምሳሌ ነው። ለክብርና ለጌጥ እንዲሆን ይላል። ከዛ በኋላ ደግሞ እንደገና ብታነቡ ወደ ቁጥር 41 ደግሞ ብትሄዱ ይህ ምን ይላል? ይህንም ሁሉ ወንድምህን አሮንን ከእርሱም ጋር ልጆችን ታለብሳቸዋለህ፣ በክህነት እንዲያገለግሉኝ በእግዚአብሔር ፊት እንዲቆሙ ማለት ነው፣ መስዋዕት እንዲያቀርቡ ጸሎት እንዲያደርጉ በክህነት እንዲያገለግሉኝ ትቀባቸዋለህ፣ ትክናቸዋለህ፣ ትቀድሳቸዋለህ። እግዚአብሔር ስሙ የተባረከ ይሁን። ለአሮን ልጆች ሸሚዝና መታጠቂያዎችንም ቆቦችንም ለክብርና ለጌጥ ታደርግላቸዋለህ። ቆቡን፣ ሸሚዙን፣ መታጠቂያውን፣ ሱሪውን ማለት ነው። ሁሉንም ነገር ለክብርና ለምን ታደርግላቸዋለህ? ለጌጥ ታደርግላቸዋለህ። ጌታ ስሙ ይባረክ። ታዲያ ይሄ የክብርና የጌጥ ልብስ በጣም ቅድም እንዳልኩት በተለያየ ቀለም እና በተለያየ አይነት በወርቅ ወርቅ አለው። ከዛ ደግሞ ሌሎች እቃዎች አሉ፣ በዛ ያጌጠ ነው። እዛ ውስጥ አንድ ነገር አነብላቸዋለሁ። አሁንም ቁጥር 28 ምዕራፍ 28 ዘጸአት ቁጥር 28 እንደዚህ ይላል እና 29 ነው ማነበው። ስሙ የደረቱም ኪስ በብልሃት ከተጠለፈ። ይሄ ልብስ ስታዩት በአጠቃላይ እኛ የለበስነው ክርስቶስ ነው። ክብር ለጌታ ይሁን። ማለትም ሐምራዊ የሆነው የክርስቶስ ንግስናን የሚያመለክት ነው። ነጭ የሆነው የክርስቶስን ስጋ ሆኖ መምጣትና ንጽህና የሚያመለክት ነው። ሰማያዊ ደግሞ የሚባለው ቀለም ኢየሱስ ክርስቶስ ከሰማይ የመጣ ሰማያዊ መሆኑን የሚያመለክት ነው። ቀይ የሚባለው ደግሞ በደሙ እኛን የሚበጀን ቤዛ ያነጻን የኃጢአታችንን ስርየት ይዞልን የመጣ መሆኑን አመላካች ነው። ወርቅን ደግሞ አለ እዚህ ውስጥ። ያ ደግሞ መለኮት መሆኑን የቀድም ቃል ስጋ ሆነ አለን። ከዛ ደግሞ ቃል ስጋ የሆነው ደግሞ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተባለ። ያን የሚያመለክት ነው። በአጠቃላይ ዮሐንስ አንድ ላይ ያለውን የሚያመለክት ነው። ታዲያ ይሄ ኢየሱስ ክርስቶስ ነው ብለን እንውሰድ። በብሉይ ኪዳን እንደ ምሳሌና እንደ ጥላ የተነገረው በአዲስ ኪዳን እውነት የሆነው ማለት ነው። ከዛ አንድ ምስጢር አየሁኝ እና ምን ይላል? ይሄ ካህን ደግሞ ሲለብስ ኤፉድ የሚባል እዚህ ጋር የሚያደርገው በዚህ ጋር የሚታሰር አለ። ይሄ ኤፉድ የሚገርማችሁ ነገር 12ቱን የእስራኤል ነገዶች ስም የተጻፈበት ነው ኤፉድ። ይሄ ኤፉድ ሁለት ነገር ይዟል። አንደኛው የእስራኤልን ስም ይዟል። የእስራኤልን 12 ነገዶችን ስም ይዟል። ሁለተኛ ነገር ደግሞ እስራኤላውያንን እግዚአብሔር የሚመራበት ፈቃዱን የሚያውቁበት ነገር ይዟል። የዕለት ተዕለት ኑሯቸውን ማለት ነው። የዕለት የዕለት ኬራቸውን፣ የዕለት የዕለት ጉዳያቸውን ነገር ሰውየው ካህኑ የለበሰው ልብስ ጋር አለ። በጣም የሚገርመው እነዚህ ሁለት ነገሮች የእስራኤል ልብስም ሆነ ማለት የእስራኤል ስምም ሆነ የእስራኤልን ጉዳይ የሚያመላክተው ነገር ኤፉድ ውስጥ ነው ያሉት እና እሱ ደግሞ ያለው ልብ ላይ ነው ያለው። ልብ ላይ ነው ያለው። አነብላችኋለሁ። እናንተ በክርስቶስ ልብ ውስጥ እንዳላችሁ ታውቃላችሁ ወይ? አነብላችኋለሁ። ከዛሬ ጀምሮ በየት ውስጥ እንዳላችሁ እንድታስቡ እፈልጋለሁ። እንደዚህ ይላል። የሚገርም ነገር ልንገራችሁ።
አሮንም ወደ መቅደሱ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤል ልጆች ስሞች በፍርዱ በደረት ኪስ ውስጥ በልቡ ላይ ይሸከም ይላል። አሮን የኢየሱስ ክርስቶስ ምሳሌ ነው። ዛሬ ህይወታችሁ ለክርስቶስ ሰጥቶት ለክርስቶስ የሰጣችሁ ሁሉ ኢየሱስ ክርስቶስ አንዴ ለዘላለም በልቡ ደረት ላይ እንደ ተሸከማችሁ ታውቃላችሁ ወይ? ወይ አመናችሁ ስራሱ ምንም ግራ ይገባችሁ ነው የምትመስሉት? ዛሬ ይገባችሁ። አሜን። ከመንከራት ትድናላችሁ። አሜን። የእስራኤልን 12ቱን የእስራኤል ነገዶች ስም በልቡ በእግዚአብሔር ፊት በቆመ ጊዜ ሁሉ ይሸከማቸው። በልቡ ይሸከም። ጌታ ኢየሱስ በአብ ፊት ሁሉ ጊዜ በልቡ ተሸክሞኛል። አንዳንድ ሰዎች እግዚአብሔር ትቶኛል ረስቶኛል እንደ ክርስቲያን ማይባል ነገር ይላሉ። አይ ዶንት ኖ ከየት አመተው እንደሚሉት ዛሬ የምትሉ ሰዎች ካላችሁ መጣል አለባችሁ። ካህኑ እንኳን ሁሉ ጊዜ ያን ቀሚስ ሲለብስ የእስራኤልና ይገባል ወደ ቅድስተ ቅዱሳን ሲገባ እግዚአብሔር ያን ያያል። ለምን ስማቸው ስድስቱ በዚህ ስድስቱ በዚህ እንደ እድሚያቸው ነው የሚለው ተቀምጧል። እና ወደ መቅደስ ሲገባ ዋናው ልብሱ ላይ የሆነበት ምክንያት እግዚአብሔር እንዲያቸው ነው ይላል። እግዚአብሔር ምን እንዲላቸው? እንዲያቸው። ኢየሱስ ክርስቶስ ደግሞ አንድ ጊዜ የዘላለም ክህነትን አግኝቶ በላይ ወዳለችው በሰው እጅ ወዳልተሰራችው ቅድስተ ቅዱሳን በገዛ ደሙ ገብቷል ይላል። ሲናገር ደግሞ ስለነሱም ይታይላቸዋል ይላል። ታውቃላችሁ ስለናንተ የሚታይ የናንተ ስም ሁሉ ጊዜ እንደሚታይ ታውቃላችሁ ወይ? በሰማይ ታውቃላችሁ ወይ? የትስ ነው ያለው? መጽሐፍ ቅዱስ እኮ በግልጽ ነው የሚናገረው። ምን ይላል? በደንብ ስሙት። አሮንም ወደ መቅደሱ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤል ልጆች ስሞች በፍርዱ በደረት ኪሱ ውስጥ በልቡ ላይ ይሸከም። በልቡ ላይ ምን ይበል? ይሸከም። በፍርዱ በደረት ኪስ ውስጥ ኡሪምንና ቱሚምን ማለት የእስራኤልን ጉዳይ የሚፈርድበትን ማለት ነው ታደርጋለህ። በእግዚአብሔርም ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። እኔም የኔ ጉዳይም በሊቀ ካህኔ ልብ ላይ ነው ያለው። አያም ኢን ዘ ሰፊስ በጣም በጣም ደህንነቱ እጅግ በተጠበቀ ስፍራ ውስጥ ነው እኔ ያለሁት። ካመናችሁ እናንተም ያላችሁት ግን እኔ ብቻ አይደለሁም። የኔም ጉዳይ ያለው የእስራኤል ጉዳይ ያለው በኦሪምምና ቱሚማቸው ውስጥ ነው ያለው። መንገዳቸው፣ ጉዟቸው፣ ቤታቸው፣ ኑሯቸው ወደ ካህኑ ይሄዱና ወደ ቀኝ ልሂድ ወይስ ወደ ግራ፣ የኔ ጉዳይ የት ነው ያለው ሲል ወደ ልቡ ነው የሚገባው። ወደዚህ ልቡ ላይ ወደ ተቀመጡት ኦሪምና ቱሚም ይገባና ወደ ቀኝ ሂጂ ወደ ግራ ሂጂ ይላል። የነሱ ነገር ሴኩር የተደረገው የካህኑ ልብ ኪስ ውስጥ ነው ያለው። ያንተ ነገር ክርስቶስ ውስጥ ሴኩር ሆኗል። ያንቺ ነገር ክርስቶስ ውስጥ ተደብቋል፣ ተሸሽጓል። አንተም ራስህ በክርስቶስ አምነህ ሕይወትህን የሰጠኸው ቀን ክርስቶስ ተቀብሎ ከቶሃል። እሱስ ልብስ ከቶሃል። ታምናለህ ወይ? ክርስቶስ ልብስ ከሆነ ይሄ ልብስ ይሄ ነው። ታምናለህ ወይ? ሃሌሉያ! ታምናላችሁ ወይ? ራሱ ላይ እኮ አይደለም፣ እግሩ ላይ እኮ አይደለም። ከልብሱ ውስጥ ልብሱ ጽድቅን ቅድስናን ክብርን የሚያመላክቱ ብዙ አሉ። እዚህ ጋር ግን እኔና እናንተ የተሸሸግንበት ነው ያለው። እዚህ ጋር ግን ኤፉድ ያለው
አንተና ያንተ ጉዳይ ነው ያለው። የልብሱ ዋና ነገር ዋና ነገር እኔ ገረመኝ። ጽላት ታቦት አለው። ታቦቱ የጽላት ማደሪያ ነው፣ ፕሮቴክሽን ነው። ሌላው ነገር አሁን ግን እኛ ታቦት ውስጥም ያለን ጽላት ሳይሆን ልብ ውስጥ ያለን የክርስቶስ የልቡ የሐሳቡ ሸክሞች ነን ወገኖች። የሱ ሸክሞች ነን። የሱ ሸክሞች ነን። አንዴ ከሰጣችሁት በኋላ እሱ በልቡ ተሸክሟቸዋል። አንዴ ከሰጣችሁት በኋላ ህይወታችሁን እሱ በልቡ ይዞታል። አንዴ ከሰጣችሁት በኋላ የናንተን ጉዳይ እሱ በደረት ኪስ ውስጥ አስቀምጦታል። ሊቀ ካህናታችሁ የኔ ሊቀ ካህን ባሉስኪ እኔን በልቡ ተሸክሞኛል። የኔን ጉዳይ በልቡ ይዞታል ባሉስኪ ሃሌሉያ። ለኔ እንዲህ አይነት ሊቀ ካህን አለኝ። ላመነ ሁሉም መሆን ይችላል። ጌታ ስሙ ይባረክ። እኔ እኮ ስኩራራበት። ጌታ ስሙ ይባረክ። ሃሌሉያ። መኩራራት ትችላላችሁ። የሚመካ አይደለም የሚለው በዚህ ይመካ። ኃያል በኃይሉ አይመካ። አሜን ነው ወይ? ጠቢብ በጥበቡ አይመካ። ነገር ግን የሚመካ ጽድቅንና ፍርድን የሚያደርግ በምድር ላይ እግዚአብሔር መሆኑን በማወቁ በዚህ ምን ይበል? ስለዚህ መመካት ተፈቅዶልኛል። እኔ ስላለው ጌታ ስሙ ይባረክ። ውበቴ የሆነ የጌጥ ልብሴ፣ የውበት ልብሴ፣ የክብር ልብሴ የሆነ ብቻ ሳይሆን ደግሞ እኔን በኤፉዱ ውስጥ የጠቀለለኝ የኔን ጉዳይ በልቡ የተሸከመ ለአፍታ የማይረሳኝ የማይዘነጋኝ የማይተወኝ በአባቱ የክብር ስፍራ በቆመ ጊዜ ሁሉ ይዞኝ የሚቆም ሊቀ ካህን አለኝ። አሮን አይደለም ያለኝ። እንደ መልከ ጸድቅ ሹመት ለዘላለም አንተ ካህኔ ነህ ተብሎ የተሾመ አለኝ። ጌታ ስሙ ይባረክ። አለኝ። በሃይማኖት ሰው መከራከር ይችላል። የራስ ጉዳይ እዛው ተከራከር። እኔ ጋ እኔ አልከራከርም። እኔ እኮ የግል እምነቴ ነው። መጽሐፉ ላይ አነበብኩት፣ አመንኩ። ጌታ ስሙ ይባረክ። የግል እምነቴ ነው ይሄ። እኔ ያንተን ሃይማኖት አነካም። የግል እምነቴ ግን አመንኩ። ጌታ ስሙ አመንኩ። ከኔ ጋር የሚያምን ካለ አመንኩ በለው። ከኔ ጋር የሚያምንን ሊቀ ካህን አለኝ። በልቡ ላይ እኔን የተሸከመኝ ሁልጊዜ በአባቱ እቅፍ እኔን ተሸክሞኝ የሚመላለስ የኔን ጉዳይ ጉዳዩ አድርጎ የልቡ ሐሳብ አድርጎ እርሱ ስለ እናንተ ያስባልና የሚያሳስባችሁን ነገር ለእሱ ተውት የተባለው ለዛ ነው። ለእሱ ተውት፣ እሱ ወስዶታል። ኡሪም እና ቱሚም ውስጥ ያንተ ጉዳይ ነው ያለው። አንተ ነህ ያለኸው። አንተ ነህ ያለኸው። ስሙ ይባረክ። ምንድን ነው የሚያሳስባችሁ? አንዳንዱ ሰው ራሱ ህይወቱ ሸክም ሆኖበታል። ስለዚህ ጌታ ኢየሱስ ክርስቶስ እናንተ ሸክማችሁ የከበደ ወደ እኔ ኑና እኔ ከራሳችሁ አሳርፋችኋለሁ፣ ከራሳችሁ ገላግላችኋለሁ። ከራሳችሁ ራሱ ሸክም የሆነበት አየኔ ነገር ብሎ ራሱን የጠላ ራሱን የተጸየፈ መኖሩን የጠላውን ሰው ኢየሱስ እንደዚህ አለ፣ ያንተ ህይወት ለራስ ሸክም ሆኖብሃል፣ ናና እኔ ካንተ ህይወት ሸክምነት እገላግልሃለሁ። ያንተን ህይወት እኔ ወስደዋለሁ፣ ገላግልሃለሁ። በቃ ኢየሱስ እንደዚህ ነው የመጣው። አሁን እሱ ልብ ውስጥ ነው ያለሁት። አንድ መዝሙር ሁሌ እናገራለሁ። አንድ መዝሙር አለ፣ አንተ ወደ መስቀል ስትሄድ እንጨቱን ተሸክመ እኔ በአንተ ልብ ውስጥ ነበርኩ ይላል። ብትን አድርጎ ሊተወን ስላልፈለገ እስከ መስቀል ሞት ታገሰልን። ጌታ ስሙ
ስለዚህ ዛሬ ወገኖቼ ጻድቅ እንዳንበሳ ተዘልሎ ይኖራል ይላል። ምክንያቱም የሱ ነገር ብቻ አይደለም የሱ ህይወት ራሱ የሆነ እጅግ ደህንነት ያለበት ስፍራ ተቀመጣል። ጌታ ስሙ ይባረክ። የኔ ህይወት ኩዛን የተቀመጠው ህይወታችሁ ስሙ የኔ ህይወት እዛ ውስጥ አላሁን። የኢትዮጵያን ባንክ አንዳንድ ጊዜ ጦርነት ሲነሳ ተጠራጠሩት ይሆናል፣ ግን የማትጠራጠሩት የህይወት ባንክ አለ። አንዴ ህይወታችሁን ሰጣችሁት ለዘላለም የሚጠበቅበት ስፍራ አለ። ኢየሱስ ክርስቶስ ይባላል። A secured place. እንዴት ደስ ይላል! በቃ አልፈራም በሉ እስኪ። አልሰጋም። ለዚህ ኮነ ኢየሱስ ክርስቶስ ስጋችሁን ብቻ መጉዳት የሚችሉትን ነፍሳችሁን ምንም ማድረግ የማይችሉትን እነሱን ምን አትበሏቸው አለ። ምክንያቱም ነፍሳችሁን ሊያገኙት በክርስቶስ ኢየሱስ በእግዚአብሔር ተሰውራለች። A secured place. ቆላሲስ ምዕራፍ 3 እንደዚህ ይላል ሞታችኋልና ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና hidden in Christ ሞታችኋልና ህይወታችሁ በክርስቶስ ምን ብሏል? ከክርስቶስ ጋር ተሰውሯል። ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከርሱ ጋር በክብር ተገለጣላችሁ። እስከዛን ቀን ድረስ ግን ህይወታችሁ በክርስቶስ በእግዚአብሔር ምን ብሏል? ተሰውሯል። ልክ እንደ ብሉይ ኪዳን የእስራኤል ስሞች ማለት ነው። ተሰውሯል። ያጠላ ነበር። አሁን ግን እውነት ነው። ፋክት ነው። ህይወታችን በክርስቶስ ኢየሱስ ውስጥ ተሰውሯል። ለዚህ ነው መጽሐፍ ቅዱስ በክርስቶስ ውስጥ ላሉት አሁን ምን የለባቸው? ኩነኔ የለባቸው። በክርስቶስ ውስጥ ላሉት አሁን የሚያስፈራ ነገር የለባቸው። ምንድነው በምድር ላይ የምትፈሩት? ወደዚህ ነገር አምጡትና ተግባራዊ ያድርጉት። ጌታ ስሙ ለዘላለም ይባረክ። ተነሱና አብረን ጸልያለን። እጆቻችሁን አንሱ። ሁላችሁም ተነሱ የምትችሉ ሁሉ። ሃሌሉያ። አመስግኑት እስኪ። እኛን የልቡ ሐሳብና ሸክም አድርጎ የወሰደንን አመስግኑት። አመስግኑት። ክብር ለስጦት ለሱ። ምስጋና አምጡለት። ክብር አምጡለት። ሃሌሉያ። አፋችሁን ከፍታችሁ ማለቴ ነው። ተጨብጨባችሁ በላይ አፋችሁን ክፈቱና ክብር አምጡለት። ምስጋና አምጡለት። ሃሌሉያ። ሃሌሉያ። ኢየሱስ ክርስቶስ በእግዚአብሔር ፊት የክብርና የጌጥ ልብስ ሆኖኛል። አሜን። በእግዚአብሔር ፊት ከዚህ በኋላ አልሸማቀቅም የምትሉ ሰዎች ደስ ብሏችሁ ጌታን አመስግኑት። ሃሌሉያ። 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 ክብር ለስሙ ይሁን። ወደ ጸሎት እንሄዳለን። ስሙ ለዘላለም ይባረክ። ዛሬ ከዚህ ልብስ ውጭ የሆነ ዲያብሎስ ያለበሳችሁ ማቅ ሁሉ ይቀደዳል በጌታ በኢየሱስ። ማቅን ቀዶ የጌጥ ልብስ ያለብሰናል። አሜን። የውበት ልብስ ያለብሰናል። አሜን። የክብር ልብስ ያለብሰናል። ማንኛውም የማቅ ልብስ፣ የሐዘን ልብስ፣ የጭቆና ልብስ ዛሬ እግዚአብሔር በመንፈሱ ኃይል ያራግፈዋል። አሜን። ኢየሱስን በሙሉ ኃይሉና ስልጣኑ ለብሰነው እንወጣለን። አሜን።
ሃሌሉያ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። አመስግኑት፣ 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 አመስግኑት። ሃሌሉያ፣ ሃሌሉያ። አመስግኑት። እዚህም እዚህና አዛኛው አዳራሽ ያላችሁ ሁላችሁ ጸልዩ፣ ሁላችሁም ጸልዩ ፈልጋለሁ። ይሄ የማይመለከተው ሰው የለም እስካሁን የተናገርኩት። ስንቶቻችሁ የህይወት ፍርሃት ስጋት አለባችሁ፣ ድንጋጤ አለባችሁ፣ ስለ ነገ ነገር እርግጠኛ ያለ መሆን ስንቶቻችሁ አለባችሁ? ዛሬ ያን ፍርሃት ያን ስጋት አራግፉ በጌታ በኢየሱስ ስም። ከእንግዲህ በኋላ ስጋት በሌለበት ስፍራ ነው ያለሁት፣ በክርስቶስ ውስጥ ነው ያለሁት፣ የኔ ህይወት ጉዳይ በሱ ዘንድ ተሰውሮ ነው ያለው የምትሉ ከሆነ ጌታን አንደበታችሁን ይከፍታችሁ። ስለ ራሳችሁ፣ ስለ ቤታችሁ፣ ስለ እናንተ ጉዳይ እግዚአብሔርን አመስግኑ። ሌሎቻችሁ ደግሞ ይሄ እግዚአብሔር አብ በነፃ የሰጠኝ ቤዛነትና መድኃኒት ሊያመልጠኝ አይገባም። ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ዘመን ሳያልፍብኝ መቀበል እፈልጋለሁ የምትሉ ወንድሞቼና እህቶቼ አብረን እንጸልያለን። እዚህ ስፍራ ኢየሱስ ክርስቶስ ወደ ህይወታችሁ ይገባል፣ ማቁን ከህይወታችሁ ላይ ይቀደዋል፣ በልባችሁ ውስጥ ያለውን ሐዘን ያስወግደዋል፣ ህይወታችሁን ይቀበለዋል፣ ይረከበዋል። ባደራ በዛን ቀን ለፍርድ በመጣ ጊዜ ደግሞ ባደራ የተቀበለውን ህይወታችሁን በክብር ያስረክባቸዋል። ስለዚህ ዛሬ ህይወቴ ለኢየሱስ መስጠት እፈልጋለሁ። ይሄን የክብር እና የጌጥ ልብስ ኢየሱስ ክርስቶስን ወደ ህይወቴ እንዲገባ ልፈቅድለት እፈልጋለሁ። በደሙ ኃጢአቴ እንዲታጠብ እፈልጋለሁ። ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ እዛም ያላችሁ እዚህ ያላችሁ ወደዚህ ጋብዛቸዋለሁ። ኑ ወደዚህ፣ እጸልይላቸዋለሁ። ለሌሎች ከመጸለይ በፊት ለእናንተ ጸልያለሁ። ኑ ወደዚህ፣ ኑ ወደዚህ። ይሄ ነገር ለእኔ ያስፈልገኛል። ኢየሱስ ክርስቶስ የህይወቴ ጌታና አዳኝ አድርጌ መቀበል እፈልጋለሁ። ፓስተር ጸልይልኝ የምትሉ ኑ ወደዚህ። ጥግ ብቻ ሲያዟቸው ተዋቸው፣ ችግር ጥግ ብቻ ያዙ፣ እዚህ ጋር ይመጣሉ። ነይ እህቴ ተባረኪ፣ ነይ። ኑ ወደዚህ፣ ኑ፣ ፈጠን በሉ። ትልቅ እድል ነው የህይወታችሁ ምሽት ሳይመጣ። ኑ ወደዚህ። አንድ ቀን ይሄ እድል ላታገኙት ትችላላችሁ። ዛሬ በአጋጣሚ አይደለም የመጣችሁት፣ ይሄን መልእክትም የሰማችሁት በአጋጣሚ አይደለም። ስለዚህ ከምታፍሩበት ነገር ጌታ ሊገላግላችሁ መጥቷል። ጌታ ስሙ ይባረክ። ኑ ኑ ኑ። በእግዚአብሔር ፊት እንዳታፍሩ ያደርጋቸዋል። እርሱ የዘላለም የጽድቅ ጌጣችሁ ይሆናል። የልባችሁ ሰላም ይሆናል። ዛሬ ሕይወታችሁን አስረክቡት። ከእንግዲህ በኋላ ሕይወታችሁ ዕዳ አይሆንባችሁም። ሕይወታችሁ ሸክም አይሆንባችሁም። ሕይወታችሁን ይረከበዋል። በሕይወታችሁ ደግሞ ጭንቀት ፋንታ ሰላምን ይሰጣቸዋል። ኑ አያምልጣችሁ ይሄ ጸሎት። እዛኛው አዳራሽ ያላችሁ ኑ። ወገኖቼ የማንም የጽድቅ ሥራ የራሱ ሥራ በእግዚአብሔር ፊት ልብስ ለመሆን በቂ አይደለም። የራሳችሁን ጾም፣ ጸሎት፣ ምጽዋት ይዛችሁ በእግዚአብሔር ፊት መቆም አትችሉም። እርቃን ነው የምትሆኑት። በእግዚአብሔር ፊት እርቃናችሁን እንዳትሆኑ ራሱ ልብስ አድርጎ የሰጣችሁ ኢየሱስ ክርስቶስ ነው። እሱን ተቀበሉት። ኑ ወደዚህ። ሌላ ቀጠሮ አትስጡ። እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በነፃ ለሰጠን ነገር ቀጠሮ አትስጡ። ኑ ወደዚህ። ሃሌሉያ። ስምህ ይባረክ አባት ሆይ፣ እናመሰግንሃለን። ክብር ለአንተ ይሁን።
ተባረኩ እዚህ የመጣችሁ እጆቻችሁን አንሱና አብረን እንጸልያለን። እጆቻችሁን አንሱ። ይህን ጸሎት ከልባችን ከጸለይን ጌታ ቃሉን ያከብርልናል። እኔ የምለውን አብራችሁ በሉ። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እኔ በራሴ ሥራ መጽደቅ የማልችል ጽድቄ ሁሉ የመርገም ጨርቅ የሆነብኝ ኃጢአተኛ ሰው ነኝ። እግዚአብሔር ሆይ ዛሬ ስለኔ በቀራንዮ መስቀል በፈሰሰው በክብር ልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። ጌታ ኢየሱስ ሆይ ውርደቴን እንድትሸፍን ነውሬ እንድታንከባለል የኃጢአት ማቄን እንድትቀድ ዛሬ የሕይወቴ ጌታና ዳኛ አድርጌ ተቀብያለሁ። ወደ ሕይወቴና በደምህ ጠበኝ፣ ከኃጢአት ሁሉ አንጻኝ። ዓለምን፣ ሰይጣንን፣ ሥራውን፣ ራሴን ክጃለሁ። አንተን ኢየሱስ ክርስቶስን የሕይወቴ ጌታና ዳኛ አድርጌ ተቀብያለሁ። ስለ ተቀበልከኝ አመሰግንሃለሁ። ይቅር ስላልከኝ አመሰግንሃለሁ። እግዚአብሔር ሆይ አሁን አባቴ ስለሆንክ አመሰግንሃለሁ። አሜን። ሃሌሉያ። የሚያየ ደግ ሊቀ ካህን
ስልክ የሚያበረታ በውድቀቴ የማይስቅብ በፍቅር አይኖቹ የሚያየ ደግ ሊቀ ካህን አለ ሊቀ በሰማይ ለነፍሴ ሊቀ ካህኔ ኢየሱሴ ሊቀ ካህኔ ኢየሱሴ ጠበቃዬ ኢየሱሴ አለልኝ በሰማይ አባት የሆነኝ እንዳን ወደ የቆመልኝ ካህኔ የነፍሴ ጠባቂ ኢየሱስ ለኔ አዋቂ የልጅነት አባት የሆነኝ በኢየሱስ ስም በል ባል ሆነህ የተቀመጥክ ለዘመናት ህይወቷን ያበላሸ ውጣ በኢየሱስ ስም። መጨረሻ ሰዓት ነው፣ መውጣት ብቻ ነው ያለ አማራጭ። ወጥተህ ሄዳለህ አሁን። ውጣ በኢየሱስ ስም በል ውጣ በኢየሱስ ስም። ስልጣን እሳት ላይ ላይ እሳት በል ጭናት ለቀት ይሄዳል አሁን። ስፍራ አይደለችም። በኢየሱስ ስም አዝዣለሁ። ውጣ በኢየሱስ ስም። አምስት በኢየሱስ አልሆነ ምሽተን አመት እስራን ሐምሽተን አመት ፓራላይዝ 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 አደረኳት። 25 አመት ከተወለደ አንድም ተወለደት እንዳትወልድ አንድ ከወለደች በኋላ አይሆነ ኮነልኝ እጂ እጂ ሳይኮነልኝ ማሆን አልሆነ እጂ ኮነልኝ አልሆነልኝ ማሆን ኮነልኝ ተታይዘለሁ ተታይ ተይዣለሁ አልሆነልኝም እጂ ኮነልኝ ተይዛል ተይዛል በይ አልሆነልኝም አልሆነልኝም ተይዛል ተታይስካ በኢየሱስ ስም ተታይስካ አለካ በጎይታ በኢየሱስ ስም። ምን ስትሰራ ነው? ምን ስትሰራ ነው የኖርከው? አ ሲያስጠነቁልባት ታች ሰርህ ነርካ በስም ኢየሱስ እንታች ሰርህ ነርካ ታስጠነቁልባት ሃያሊያ ሃያሊያ ኃይለኛ ናት ሃያሊያ ሃያሊያ። ስንቱነ ነው እሷ ውስጥ ያለው? ስንት ናችሁ? ስንት ዘንድሮ ሆና ማለት
ዘንዶ ዘንዶ ነህ አንተ? አዎ። ሌላስ? ጠንቋይ ጠንቋይ አይኔ ጠንቋይ ነህ ዘንዶ ነህ? አስጠንቁኝ አባስን አስጠንቁልህባታል። ኦ አጥንቁኝ ለላ አብዝህ ግዜ ግዜ ኮነልኝ አኔ አይኮነልኝ አይኮነልኝ አልሆነልኝም ይላል ነው። አሁንስ ምን እየሰራህ ነው? በሷ ህይወት አሁንም አታመልጠኝ ነው? ልታመልጠኝ ነው? ክትከይድ ደላ ክትከይድ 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 ደላ አመልጣለች። አሜን። ኢየሱስ ክርስቶስ የህይወቷ ጌታ ሆኗል። አሜን። ለቀይዳውን አሁን ተወጣለህ። ዘንዶ ዘንዶ ስማኝ ተወጣለህ። እ ዘንዶ ጠንቋይ ተወጣለህ አሁን። ንምንታይ ተወጣለህ። በግድ ተወጣለህ። ታይ ንምንታይ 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 ተወጣለህ አሁን። ንምንታይ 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 በጌታ በኢየሱስ ስም ሳተ አደ ወሊዳ አምኪነያ አደ መስወልደ ታምኪነያ አና ዘይጎ ወርኩ ወይብለ በጌታ በኢየሱስ ስም ወደዚህ ተመልከታውን መጨረሻ ነው። ቀጥል ይዳውን ዘንዶ ጥንቆላ መንፈስ ቀጥል ይዳውን መጨረሻ ነው። ቀጥል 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 አንድ ይዳውን የለኩ ማና ለስከላ ፈሊጤ የለሁ ይዳውን በኢየሱስ ስም ጻሁኝ ለዘላለም በጌታ በኢየሱስ። በኢየሱስም ነጻነቷን አወጅኩ። አሜን። አይዞሽ። አይዞሽ አድርጋት ልቀና ህናት ያፊ ተካራ ዘናኖት ዘቪር ምስክ ምን ተሰማውታው ቀልኛል ቀልውታል። አዎ ነጻውታል። አሜን። ክፉ ሄዷል። ሳሎት በጌታ በኢየሱስ ስም ድግምት የፈረሰ ይሁን ለዘላለም። የድግምት ኃይል የፈረሰ ይሁን። ጥንቆላ አሰራር የድግምት አሰራር በኢየሱስ ስም ለዘላለም የፈረሰ ይሁን።
ሰላም አባ አንተ የሰላም ንጉስ ነህ የሰላም አባ አንተ ብሩክ ምንጭ ነህ አንተ ብሩክ ምንጭ ተቃጠልኩ ወጣ አይ ቀጥል ወጣ ወጣ በኢየሱስ ስም ያውላለክ እ አያዛችሁ እንዴ ምን ትሰራለህ እሱ ጋር? እ? ምን ትሰራለህ? እ? በጌታ በኢየሱስ ስም ሂድ አሁን ወደዚህ ተነስ ተነስ ቀጥበል ቆም ወደዚህ ወደዚህ ወደዚህ
ሂድ በኢየሱስ ስም ተው በኢየሱስ ስም በኢየሱስ ተነስ ሰላም ነው ና እንዴት ነህ በጌታ ነህ አዎ ታዲያ ምንድነው ይሄ የሚጮህ ነገር እ ከየት መጣ አላቅም እ አላቅም አላወቅም አሁን ምን ተሰማ አሁን ደህና ነኝ አሁን ደህና ነህ አዎ ክብር ይስፋ ማነው ስምህ ሀብታሙ የባረከኝ የተረታውን ልገልጠው አልችልም አንተ ያረከልኝ አሸንፈኛል መሰክራለሁ ጌታዬን ሞልቼ እናገራለሁ አሸንፈኛል መሰክራለሁ ጌታዬን ሞልቼ እናገራለሁ ያንተ ፍቅር ውስጤ ያለ የጨመ በኢየሱስ ስም ወጣ በኢየሱስ ስም ወጣ በኢየሱስ ስም ወጣ በኢየሱስ ስም ወጣ በኢየሱስ ስም Yemele halle yemele
ቋንቋናት ቻርኩል ቃላት አግኝቼ መጥቻለሁ ኢየሱስዬ ወድሃለሁ አረ ማን ሊተካንተ ስፍራዬን ሊወስድ ከወዴት ሊገኝ በሰማይ የለም በምድርም የለም ከምድርም በታች አይገኝ አዎ በሰማይ የለም በምድር የለም ከምድርም በታች አይገኝ ኧረ ማን ሊተካንተ ማን ሊተካንተ ስፍራህን ሊወስድ ከወዴት ሊገኝ በሰማይ የለም በምድርም የለም ከምድርም በታች አይገኝ በሰማይ የለም በምድርም የለም ከምድርም በታች የነገስታት ንጉስ የይሁዳ አንበሳ የናዝሬቱ ኢየሱስ በአምባ ላይ ፈረስ የምትቀመጠው በክብር የምትመለሰ የዘላለም ተስፋችን ኢየሱስ የእግዚአብሔር ልጅ የደህንነታችን ራስ ይገባሃልና ይገባልና የጌታዎች ጌታ የነገስታት ንጉስ የይሁዳ አንበሳ የናዝሬቱ ኢየሱስ በአንባ ላይ ፈረስ የምትቀመጠው በክብር በግርማ የምትመለሰ የዘላለም ተስፋችን ኢየሱስ የእግዚአብሔር ልጅ የደህንነታችን ራስ ይገባሃልና ይገባሃልና ክብር ክብር ይገባሃልና
ይገባልና አምልኮ ስግደት ክብር ይገባል በግርማ በክብር ኢየሱስ እኔ መሰል እኮ ማናለ ማናለ ወዴት አለ ይናገር ካለ በግርማ በክብር ኢየሱስ እኔ መሰል እኮ ማናለ መናሎ አበይ አሎ ይዛረምንተሎ ብግርማ ብክብሪ ኢየሱስ መስሎ አበይ አሎ ተሎ ብግርማ ብክብሪ ኢየሱስ መስሎ አበይ አሎ ማናለ ወዴት አለ ይናገር ካለ በግርማ በክብር ኢየሱስ እኔ መሰለ እኮ ማናለ ይገባልና ይገባልና ክብር ክብር ይገባልና ይገባልና አሜን
ሳመልክ ሳመሰግን በኖር ሲያንስብነው የኔ ጌታ ሳመልክ ሳመሰግን በኖር ሲያንስብነው